ኮሬት መጽናናትን ይመኛል። ለሱም የሰላም ረፍት እንዲሆንለት ነው የምንመኘው። ባልደረባችን ማህሌት በስርዓተ ቀብሩ ላይ ተገኝታ ነበር። የስራ ባልደረቦቹን አነጋግራ ተከታዩን ዘገባ አዘጋጅታለች። ድምፃዊ ታምራት ደስታን ከህዝብ ጋር በስፋት ያስተዋወቀው በ1996 ዓ.ም ያሳተመው ሁለተኛ አልበሙ አንለያይም ነበር። ከዚያም ካንቺ አይበልጥም የሚለውን አልበሙን በ2000 ዓ.ም፣ ከዚያ ሰፈር የተሰኘ አልበሙን ደግሞ በ2006 ዓ.ም ለህዝብ አቅርቧል። ድምፃዊ ታምራት ደስታ በነበረው ከፍተኛ የዜማ ችሎታ ከራሱ አልፎ አርቲስት ጎሳዬ ተስፋዬ፣ ጥበቡ ወርቅዬ፣ ታደለ ገመቹ፣ ሄለን በርሄ፣ ይርዳው ጤናው፣ ትግስት ወየሱ እና ሌሎችም አርቲስቶች ዜማ በመስጠት ኪነጥበባዊ ፍቅሩን አሳይቷል። በጣም ደግና ለሰዎች መልካም አመለካከት ያለው ሰው ነው። ትንንሽ ገና አዳጊ የሆኑ ተዋናዮችን የሚያበረታታ ነው። አይዟችሁ በርቱ፣ ተስፋ እንዳቆርጡ የሚል ልጆቹን በጣም የሚወድ ሰው ነው። ታሜ ማለት ሁሌ በተገናኘን ቁጥር ስለ ልጆቹ ስለ ቤተሰቡ ነው የሚያወራኝ፣ በመሀል ስለ እነሱ ስም ያነሳል። እና ይህን ያህል ነው። ቤቱን በጣም ይወዳል። ስለ ሰውም እንትን ያማክርሻል፣ ማለት ካለው እንትን አኳያ ምክርም ይሰጥሻል። ልክ እንደ ጓደኛ ነው። ሰዎችን መካሪ ነው። በጣም መልካም ሰው ነው። ትሁት ነው። ቤተሰቦቹን በጣም የሚወድ ሰው ነው። ከስራውም ውጪ ለልጆቹ ልክ እንደ አባት ነው። በስራችን መሀል ላይ ሁሉ እያቋረጠ ልክ ካሜራ ቀረጻዎች ነገሮች መሀል ላይ በሚቋረጡ ሰዓት ሁሉ ቤት እየደወለ ስለ ልጆቹ ኬር ሲያደርግ ነው እኔ የማውቀው ታምራት። እና በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ታሜ ያው በጣም ተግባቢ፣ ደግ ሰው፣ እሩሩ የሆነ ሰው በጣም በቃ ምን ብዬ ልንገርሽ፣ ጥሩ ኢትዮጵያዊ ነው። በጣም ጥሩ ሰው፣ በጣም ቅን ባለሙያ፣ ለሁሉም ሰው ሳይለይ በጣም ቅን የነበረ እኔ ከመጀመሪያ ጀምሮ ነው የማውቀው። በጣም ጥሩ ልጅ ነበረ፣ በጣም ባለሙያ ነበረ፣ በጣም ታታሪ ነበረ። ለልጆቹ፣ ለሚስቱ፣ ለስራውም በጣም ጎበዝ ልጅ ነበረ። በጣም የጥበብ ሰው ነው። ይፈጥራል፣ ዜማ ይጽፋል፣ ግጥም ይጽፋል። ይህንን ሁሉ ይዞ ብንሄደው በድምፁ ይጫወታል። ሌላው አርአያነቱ ነው። ማህበራዊ ህይወቱ ደስ የሚል ነው። ሰላማዊ ነው። የተረጋጋ ልጅ ነው። ከሰው መብላት መጠጣት ይወዳል። ተጫዋች ነው። እዛ ላይ ፈጠራ ሰው እና ይህን ማጣት በጣም ያሳዝናል። በጣም ነበር ማዳመጠው። ትናንት ሞተ ሲባል በጣም ነው የደነገጥኩት። ከመደንገጤ የተነሳ ዛሬ ቀብሩ እዚህ ስላሴ ስለሆነ ለቀብር ከስራ ቦታ ጠፍቼ ነው የመጣሁት እና በጣም የሚያሳዝን ነው። በወጣት እድሜው በመሞቱ ያሳዝናል። እንግዲህ እኛም በድጋሚ ለታምራት ደስታ ቤተሰቦች፣ ለወዳጅ ዘመዶቹና ለአድናቂዎቹ በሙሉ መጽናናት